ባይደን አበዱ አሜሪካውያን ጸልዩ ተባሉ ዘግናኙ የፑቲን መሳሪያ ወጥቷል My name is Joe Biden ወሰድ መልስ ያደርጋቹ የከረሙት ባይደን አሁን ለይቶላቹ አብዷል አሜሪካውያኑ ከፑቲን ጥቃት የሚያድናቹ መሪላቹምና በቻላቹት ሁሉ ተክሳቹ ጸልዩ ተብሏል ትራምፒንን መልእክት ለመላው አሜሪካውያን አቅርቧል ፑቲን አሜሪካን በደቂቃዎች ውስጥ ጸጥ የሚያደርጉን ኤሌክትሮማግኔቲክ መሳሪያ አውጥቷል የጆ ባይደንን የለየለት ብደት ወይንም በክምና ሰዎች ከባድ ያምሩ ህመምን የአሜሪካውያንን ጭንቀት እንመለከታለን ባይደን እጅግ አስደንጋጭ ሆነ መልኩ አብዷል ብቻቸውን ይያወሩ ያለም ሳቂያ መሳለቂያ ሆኗል አሜሪካውያን በድንጋጤ አንገታቸውን ደፍሷል በአስቸኳይ ወደ አምሮ ህክምና እንዲገቡም በርካቶች እየጠየቁ ነው አሜሪካውያንን ያንቀጠቀጠውን የባይደን እብደትና የፑቲን ኤሌክትሮማግኔቲክ ዊፐንን እናያለን አዲስን ሰብስክራይብ በማድረግ እንደዚህ ያሉ ልዩ ትንታኔዎችን ያግኙ እስከ ፍጻሜው ድረስ አብራችሁን ቆዩም የአሜሪካ ፕሬዝዳንት ጆ ባይደን ለይቶላቹ አብዷል ትላንት በአሜሪካ ቴነሲ ግዛት ጾታ የቀየረን የተባለው የ28 ዓመት ወጣት ትምህርት ቤት ሰብሮ በመግባት ስድስት ሰዎችን በጥይት ተኩሶ መግደሉን አስመልክቶ ጋዜጣዊ መግለጫ አልመስጠት ጋዜጠኞች ፊት በቀረቡ ጊዜ ሁኔታውን አስመልክቶ ገለጻቸውን የጀመሩበት መንገድ ለይቶላቹዋል አብዷል አስብሎላቹዋል ባይደን ስለዚህ ጥቃት ለመውራት በጋዜጠኞች ፊት ከቀረቡ በኋላ ያወሩት የሚከተለው ነው My name is Joe Biden. I'm Dr. Joe Biden's husband. And I eat Jenny's ice cream, chocolate chip. ስሜ ጆ ባይደን ይባላል። የዶክተር ጂል ባይደን ባል ነኝ። እናም የቸኮሌት ቺፕ አይስ ክሪምን እወዳለሁ። በነገራችን ላይ ፎቅ ላይ በአይስ ክሪም የተሞላ ፍሪጅ አለኝ። እየቀለድኩ መስሏችሁ ከሆነ እንደዚህ አይደለም። እየቀለድኩ አይደለም ሲሉ ነበር የተናገሩትም። ፕሬዝዳንቱ ከፍተኛ ሆነ ያምሮ ህመም የተጸናወታቸው መሆኑን የዘገቡ በርካታ የመገናኛ ብዙሃን ሲሆኑ ጉዳዩ በመስራቃውያኑ ዘንድ ከፍተኛ መሳለቂያ በመውላ ይገኛል ሩሲያ በቻይናና በአጠቃላይ ከምራቦያን ተቃራኒ የሆኑት ሁሉ በባይደን ብደስ ላይ እየቀለዱ ይገኛሉ ይህን ተከትሎ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አሜሪካውያን ሆይ ከሩሲያ ጥቃት የሚጠብቃችሁ መሪ የላችሁምና ትጉና ጸልዩ ሲሉ ለአሜሪካውያን ጥሪ አቅርበዋል እንደሚታሰሩ ሲነገርባቸው የከረሙት አወዛጋቢው ትራምፕ እሳቸው ከታሰሩ አሜሪካ ሲቪል ዋር ውስጥ እንደምትገባ ሲያስጠነቅቁ ቆይተው አሁን ደግሞ ባይደን መታማቸውን ተከትሎ ለአሜሪካውያን ጥሪ አቅርበዋል ጆ ባይደን አሁን እንዲህ ለየላቸው እንጂ በተደጋጋሚ እንደ ብደት ሲያደርጋቸው ቆይተዋል የሌለ ሰው ሲጨብጡ ምንም የማይገናኝ ነገር ሲያወሩ ቆይተዋል ከሰው ባህሪ ወጥ ያለ ማንነት የሚያሳዩት ባይደን ሷይደሉም አላይናቸው እስከመባል ደርሷል እንደሚሉት አካላት ጀርባቸው ላይ የሚታየውን ያልተለመደ አተነፋፈስና የግራቸውን አቋቋም ያቀርባሉ ከተለመደው የሷፈጣጠር ለየት ያለ ነገራቸው ብዙ ነው በዚያ ላይ ብቻቸውን የሚያወሩት የሚደነግጡት በሜዳው ላይ የሚወድቁት ነገር ሁኔታውን አባብሶባቸዋል የህክምና ሰዎች ባይደን ያለባቸው ህመም ሰዎችን የሚያሳድበው ሺዞፍሪያ የተባለው ያምሩ በሽታ እንደሆነ ተናግሯል ሺዞፍሪያ በከፍተኛው መታመሙን ፍጹም የማይቀበልበት ግን ጤነኛ መስሎ ራሱንም ሌሎችንም የሚያስቃይበትና መቀመጫ የሚነሳበት አደገኛ ያምሩ ህመም ነው የህመሙ ተጠቂዎች ለሌሎች የማይሰማ ድምጽ በትክክል ይሰማሉ እነሱ የሚሰማቸውን ድምጽ ግን አጠገባቸው ያለ ሌላ ማንም ሰው አይሰማውም ከሌሎች ጋር አብረው ቆመው ለሌሎች የማይታዩ ነገሮች ያያሉ በርግጥ ያዩ ነው ለምሳሌ አብራቹ መፍክር የተጻፈበትን ታፒላ ያያያችሁ ቢሆን እነርሱ ግን ለናንተ የማይታያችሁ ንባብ ቆርቆሮ ላይ ሲሄድ ያያሉ የሚያዩት እነሱን ሊያጠቃ የሚመጣ አባብን ብቻ ነው አይታየም እንዴ አባቡ ሊበላኝ ወደኔ ሲመጣ ይሉና አንድም ጥሎ ይዳሉ በሽታው ከረጅም አመታት በኋላ ከፍ ያለ ሲሄድ ደግሞ ቆርቆሮን በድንጋይ እየደበደቡ ሊበላኝ ነው ካሉ ተባብ ጋር መፋለም ይጀምራሉ ባይደን አሁን እዚህ ደረጃ ላይ ድርሷል እየተባሉ ነው የሚሰሙትና የሚያዩት ግን ከነባራዊው ዓለም እየተለየ ከተዛባ አምሯቸው የሚፈስ ድምጽ ብቻ ነው ዙሪያቸውን በሙሉ ያሳደዳቸው የሚመስላቸው በነባራዊ ዓለም ያለ እውነት አይደለም ህመሙ የሚፈጥረው ነው በዚህ ሁኔታ በሚወለድ ፍርሃትና ስጋት ውስጥ ሲመላለሱ ፍጽሞ ጤነኛ ይመስላሉ ትልቁ ችግር ራሳቸውም አምሮይን እያመመኝ ነው ብለው አለማሰባቸው ነው ህክምናውን የሚያከብደውም እሱ ነው
ብዙውን ጊዜ ለረጅም ጊዜ አደንዛዥ የሚጠቀሙና ብቻቸውን ረጅም ጊዜ የሚያሳልፉ ሰዎችን ያጠቃል። ናባዊ ነገሮችን እየፈጠሩ ከራሳቸው ዓለም ጋር የመውራት ልምድ ያዳበሩ ሰዎች ይጠቁበታል። ደራሲዎች፣ ጋዜጠኞች፣ ፖለቲከኞች ወዘተም በብዛት ይጠቁበታል። ይህ ከራስ ያምሩ ህመም የሚወለድ የተዛቡ ድምጾችና ምስሎች የሚታዩበት በጥርጣሬና በፍርሃት የሚያሰቃየው በሽተኛው መታመሙን ሳያውቅ ራሱንም ሌሎችንም የሚያመስበት አደገኛ ያምሩ ህመም ሺዞፍሪያ ተብሎ ይጠራል። ባይደን በዚህ በሽታ አብዷል። እስከምርጫ እንኳን አሜሪካን እየመሩ አይቀጥሉም ነው የተባለው። ባይደን እንዲጀማሪ ብድ በሆኑበት ሰዓት ሩሲያ የኤሌክትሮማግኔቲክ መሳሪያዋን ማውጣቷ ደግሞ አሜሪካውያንን አስጨንቋቸዋል። ከሩሲያ ውጪ የትኛው ማገር የመሳሪያ የለውም። የአምስተኛው ትውልድ መሳሪያ ነው። አንድ የአምስተኛው ትውልድ የሩሲያ ኤምፒ ቦምብ መላዋን የአሜሪካንን ግዛት በአንድ ጊዜ ማውደም የሚችል ነው። የሩሲያው አምስተኛው የኒኩለር ቦምብ የሆነው ኤምፒ ከተማ አያወድምም፣ ህንፃ አያፈርስም፣ ኮሽታ ሳያሰማ፣ ሁሉንም የኤሌክትሪክ ሲስተም ምልክት ሳይሰጥ ድንገት በቋሚነት ላይመለስ ያሰናብታል። ድፍን አሜሪካንን በቋሚነት ድንገት ጨለማ ያለብሳል። ሲፈነዳ አይሰማም፣ ድምፅ የለውም፣ ምልክት አይሰጥም፣ መከላከያ የለውም። የሚረጨው የኤሌክትሮማግኔቲክ ሞገድ ነው። ሞገዱ ሁሉንም በየትኛውም የኤሌክትሪክ አይነት ቤትም ይገኝ ብቻ ድንገት ለዘላለም ቀጥ ያደርጋል። ድንገት ባቡሮች፣ መኪናዎች፣ የትራንስፖርት ሁሉንም መንገዶች፣ አውሮፕላኖች፣ ሁሉም ነገር በቋሚነት ቀጥ ይላሉ። ከ4000 በላይ የንግድ አውሮፕላኖች አየር ላይ ያሉ ቀጥ ይላሉ፣ ቁልቁል ይከሰከሳሉ። ድንገት የሬዲዮ፣ የቴሌቪዥን፣ ስልክ፣ ኢንተርኔት፣ ፍሪጆች፣ ሽንት ቤቶች፣ የመጠጥ ውሃ የሚሰጡ ቧንቧዎች ወዘተ ድንገት ለዘላለም ቀጥ ይላሉ። ከአሜሪካ የምግብ ማምረቻዎች ወደ ተለያዩ ግዛቶች ምግብ ማጓጓዝ አይኖርም። 300 ሚሊዮን አሜሪካዊ ለረሃብ ይጋለጣል። ሆስፒታሎች በጨለማ ይዋጣሉ። ድንገት በሚጠፋው የኤሌክትሪክ መስመርም በሽተኞች ይሞታሉ። የታመሙ መታከም አይችሉም። በመጀመሪያዎቹ ሰዓታትም ከ250 ሺህ እስከ 500 ሺህ ሰዎች ይሞታሉ። ባንኮች፣ የመድኃኒትን ጨምሮ ሁሉም አይነት ኢንዱስትሪዎች ቀጥ ይላሉ። ሰዎች እንቅስቃሴ አይኖርም። የማሽኖች ወዘተ እንቅስቃሴ የለም። አደገኛ ወንጀለኞችን የመከታተል እድልም የለም። ያመልጣሉ። በአሜሪካና አጋሮቻቸው ውስጥ ሁሉም ህይወት ይጨልማል። በኤሌክትሪክ ውስብስብ ስርዓት ላይ የተገነባው ዓለማቸው ምጽአቱ እንደተቃረበ በስጋት እየጮሁ መፍትሄ ለማምጣት አሜሪካ፣ አሜሪካውያንና ተቋማቷ እያማጡ ነው። ይህንን መሳሪያ የሚከላከሉበት መፍትሄ ለማምጣት እየተተራመሱ ነው። አሜሪካ፣ ሩሲያም ሆነች ቻይና፣ አሜሪካም ሆነች ፈረንሳይ ይፋ ያልሆኑ ሚስጥራዊ መሳሪያዎችን መታጠቃቸው ይነገራል። ፑቲን ዓለም የማያውቃቸው መሳሪያዎችን ሩሲያ ታጥቃለች ሲሉ የተናገሩለት መሳሪያ የኤሌክትሮማግኔቲክ ሞገድ የሆነው የኒውክለር መሳሪያ ነው። ዘሰን ይዞት በወጣው ዘገባ ስለዚህ የፑቲን መሳሪያ እንዲህ ይላል። ይህ የሩሲያ መሳሪያ ህንፃዎችን አይወድምም። በሚረጨው ከፍተኛ ሞገድ የሚሊተሪና የሲቪል መሰረተ ልማቶችን የኤሌክትሪክ ሲስተም ያወድማል። በኤሌክትሪክ የሚሰሩ የአጭር ርቀት ሞገዶችን እያነደደ ያወድማል። ሬዲዮ፣ ቲቪ፣ መገናኛ፣ በኤሌክትሪክ የሚጠቀም ኢንዱስትሪ፣ አውሮፕላን፣ ባቡር፣ ማሽን፣ ጄኔሬተር፣ ፍሪጅ እና መሰል ቁሳቁስን የኤሌክትሪክ ሰርኪዩት እንደ ቫይረስ እየወረረ ይበጣጥሳል። አሁን ወደ ዩክሬን የሚጓጓዙትን አይነት የረቀቁ የጦር መሳሪያዎች የሚሰሩት በኤሌክትሪክ ሲስተም ነው። የኤሌክትሪክ ማግኔቲክ ሞገድ ግን ቫይብሬሽን አታክ ኢላማ ያደረገውን መሳሪያ አይወድምም። የኤሌክትሪክ ማዕከሉን በጣጥሶ በቁሙ ዊፐኑን ይገድለዋል። ይታያል እንጂ አይሰራም። አልተቃጠለም፣ አልፈራረሰም፣ ነገር ግን ውስጡ ተበጣጥሷል። ጉዝ ነው የሚሆነው። የመሳሪያ ያወደመው የኤሌክትሪክ ሲስተም ተመልሶ ለዘላለም አያገግምም። ዘሰን እንዳለው ይህንን የማድረግ አቅም ያላትን ሩሲያን የአሜሪካንን ድፍን አድማስ ድንገት በጨለማ ውስጥ መክተት የሚችለውን የታጠቀችውን ሩሲያን አሸንፋለሁ ማለት ዘበት ነው ነበር ያለው። አሜሪካውያኑ ከባይደን እብደት ጋር ተጨምሮ የመሳሪያ በፍርሃት እነሱን ማሳብዷቸዋል። ትራምፕ ቢጨንቃቸው ጸልዩ ብሏቸዋል። አበቃን። ሰላም ለዓለማችን ይሁን። ስናይ ጊዜን ተመኘን።